አመሰግናለሁ። ሰሮ አይመለሎ ጦሶ ገለተ እኔና ምክትል ጠቅላይ ሚኒስትራችን በአማርኛ ሰላምታ እናቀርባለን። ከባህር ዳር ያመጣናቸው ሁለት የዚህና አካባቢ ቋንቋ የሚችሉ ሰዎች አሉ፣ ታገሰ ጫፎና ኃይለ ማርያም። እነሱ ደግሞ በእናንተ ቋንቋ ያወራቸዋል። በዚህ ስፍራ ለመምጣት የፈለግንበት ዋናው ምክንያት አንደኛ ሰላም በር ስለሆናችሁ፣ ሰላም በአገራችን በእጅጉ አስፈላጊ ስለሆነ ወደ ሰላም በር መጥተን ከሰላም በር ለመላው የኢትዮጵያ ሕዝብ ሰላምን እንድንመኝ፣ ሰላምን እንድናውጅ ትክክለኛው ቦታ ይህ ስለሆነ ሰላም ከሰላም በር ለመላው የኢትዮጵያ ሕዝብ እንዲደርስ ለመግለጥ ነው። የተወደዳችሁ የሰላም በር ከተማ የቁጫ ወረዳ እና አካባቢው ነዋሪዎች በሙሉ ዛሬ በዚህ መንገድ አይን ለአይን ተያይተን በጋራ ለትውልድ የሚጠቅመውን ችግኝ ለመትከል በመቻላችን የተሰማኝን ታላቅ ደስታ እየገለጽኩ ፈጣሪያችን የተመሰገነ ይሁን ማለት እፈልጋለሁ። መንግስታችን የመረጠውን ህዝብ ብቻ ሳይሆን በአንዳንድ ምክንያት ያልመረጠውን ህዝብ ለማገልገል ቃል መግባቱን ታስታውሳላችሁ። በዚህ ወረዳ የኛ ፓርቲ አልተመረጠም። ያልተመረጠው ግን በሰላማዊና በዲሞክራሲያዊ መንገድ ስለሆነ ሰላም ለሚወድና ዲሞክራሲን ለሚለማመድ ህዝብ ማኩረፍ ሳይሆን አብሮ መትከል፣ አስፋልት መስራት፣ ፍቅር መስጠት ያስፈልጋል ብለን ነው የመጣነው። መረጡን እንደምናገለግል ሁሉ ያልመረጡንን ማገልገል ሀገራዊ ግዴታችን መሆኑን በሰላም በርም በባህር ዳርም ያሳየነው ለመላው የኢትዮጵያ ህዝብ በሰላማዊ መንገድ የማይመርጡንን በፍቅር ለማገልገል የገባነውን ቃል ማረጋገጫ ስለሆነ ለዚያ ማስታወሻ እንዲሆን ዛሬ እኔና እናንተ ፍቅርን፣ ችግኝን፣ ሰላምን፣ አንድነትን፣ መሻገርን እንተክላለን። ያም ለልጆቻችን የሚበቅል ይሆናል። በመጨረሻ አደራ አላችሁ የምፈልገው በሰላም በር የተሰራው አስፓልት አንድ መንገድ መሆን ሲገባው ሁለት መንገድ ሆኖ የተሰራበት ዋናው ምክንያት ሰላም በር ጥንታዊ ከተማ ብቻ ሳይሆን የወሎ፣ የጎንደሬው፣ የትግሬው፣ የኛ የአባጅፋር ልጆች ሁሉ መናገሻ በሆነች ከተማ መንታ መንገድ ቢሆን ይገባታል ተብሎ ነው። ነገር ግን ቅድም ስመጣ አንድም ችግኝ አላየሁም። የዚች ከተማ ወጣቶች አደራ ምላችሁ፣ ለአስፋልቱ የወጣው ገንዘብ ፍሬያማ የሚሆነው ሰላም በር ውብ የምትሆነው መሀል ላይ በደንብ ችግኝ መትከል ስንችል ስለሆነ ሰላም በርን አመዳም ሳይሆን ያማረች ከተማ ስለሚያደርጋት የዛሬ ወር ሙሉ በሙሉ ተተክሎ እንደሚደርሰኝ ተስፋ አረጋለሁ። ይህ ከተደረገ ደግሜ መምጣቴ አይቀርም ማለት ነው።
ለነግራችሁም ፈልገው እናንተ ሰላም አላችሁ እኛ ደግሞ ፍቅር ይዘን መተናል ፍቅርና ሰላም ደግሞ ኢትዮጵያን ያሻግራል በዚህ መንፈስ አንድ ሆነን አገራችንን በመትከል ለትውልድ የሚጠቅም ነገር እንድንሰራ አደራ ይያልኩ ምክትል ጠቅላይ ሚኒስትሩ በአማርኛ መጠለኛ ሰላምታ ካቀረቡ በኋላ የቀድሞው ጠቅላይ ሚኒስትር እና ያሁኑ አፈጉባኤ እነሱ ደግሞ ሰራዊ ማይለው ይላሉ ማለት በጣም በጣም አመሰግናለሁ ክብረት ይስጥልኝ ያሹ ሰሮጋቴስ አሎ ዴቲ ኦሳስ ጋላታይ ግዶ ሃው ፋይሳስ ምናው ባጋትራ ኦሳስ ጋላታይ ግዶ